አጠቃላይ አወራሃለሁ ዝም ብለህ ስማኝ ሌላ ማላዋይ ሚስጥሬን ካገኘው ተካፋይ ጠብቀው ሳዘራው ሜዳ ላይ ሚስጥሬን ካገኘው ተካፋይ ጠብቀው ሳዘራው ሜዳ ላይ የልቤን ሁሉ አንድ መሰላስ ቀር ባጠቃላይ አወራሃለሁ ዝም ብለህ ስማኝ ሌላ ማላዋይ ሚስጥሬን ካገኘው ተካፋይ ጠብቀው ሳዘራው ሜዳ ላይ ሚስጥሬን ካገኘው ተካፋይ ጠብቀው ሳዘራው ሜዳ ላይ አትንገር ብለው የነገሩት ተናግሯት
ማኛ አደራ በትወዳጅ ሚስተር ጅብክ ጥብክ ነው አሃ በልስማኝ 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 አሃ በልስማኝ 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 አሃ በልስማኝ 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 አሃ በልስማኝ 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 የልቤን ሁሉ